ሰላም ሰላም ብያለሁኝ። ለዛሬ ከቶፉ ይሄ ኦርጋኒክ ኤክስትሪም ይላል። ከዚህ ቶፉ ሜት ቦል እናዘጋጃለን። በተፈጥሮ ቶፉ ውሃ ውስጥ ነው የሚቀመጠው። ከዚህ ከውሃ ውስጥ አወጣና እንደዚህ ነው። ውሃውን ከላዩ ላይ ከተውለት በኋላ እዚህ ሳህኑ ላይ ገለብጥና ከሌሎች ቅመምና አትክልቶች ጋር ቅይጥ አድርጌ ለመስራት ሞክራለሁ ማለት ነው። ለጊዜው ግማሽ ግማሹን አድርገዋለሁ ማለት ነው። በተፈጥሮ አንዳንድ ጊዜ በጣም የበዛ ውሃ አለው። ውሃውን በፔፐር ታውል ጨምቀን ማውጣት የበለጠ ጥሩ ያደርገዋል። ግን እዚህኛውን ለመለወሻም ስለሚያገለግል ብዙ ባንጫ ነው ምንም አይደለም። ከዛ ይሄንን ቱፎ እዚህ ጋር ባለኝ የማሽ ፖቴቶ መስሪያ እንደዚህ አርጌ ድቅቅለ ማድረግ ሞክራለሁ ማለት ነው። ለሌላ ነገር ስንሰራ ውሃውን በጣም ማስወጣት አለብን። ለዚህም ቢሆን ችክችክ እንዳይ ጨምቀን ብናስወጣ የበለጠ ይሆናል ማለት ነው። ያምራል። እንደዚህ ድቅቅ አድርጌ ካዘጋጀሁት ውስጥ የምጨምረውን ነገር ጨምርበታለሁ። እዚህ ላይ የምጨምረው እዚህ ጋር በሳህን አዘጋጅቻቸዋለሁ። ሽንኩርት፣ ደቀቀ ሽንኩርት አለኝ። ግሪን ኦኒየን ወይም ቅጠሉ ሽንኩርት አለኝ። የተፈጨው ካሮት አለ፣ ቃሪያ አለ እና ትንሽ ጎመን አደርግበታለሁ። ይሄ እኔ ምርጫ ነው፣ እናንተ መተውም ትችላላችሁ። እዚህ ላይ ይህንን ግልብጥ አድርጋለሁ ማለት ነው። ከጎመኑም ሳይበዛ አደርግበታለሁ። ቀላቅለዋለሁ ማለት ነው። ቶፎውን እና አትክልቶቹን አንድ ጋር እንደዚህ መቀየጥ። የቀረችኝን ቶፉ ጨምሬ ወፈር እንዲ ይህንን አሁን ቀይጠዋለሁ። እንደምታዩት ነው። እዚህ ጋር የነጭ ሽንኩርት፣ ጨው፣ ትንሽ ስሞክ ፔፐር እና የሳለሪ ዱቄት አለኝ። የስጋው መጥበሻ ቃናውን ያጣፍጠዋል። ይህንንም እዚህ ጋር እንዲቀይጠዋለው። ራሱ ከለሩ ተቀይጦ በጣም ነው የሚያምረው። እዛ ሁለት እንቁላል አረግበት።
አደርግበትና አሁንም ቀይጠዋለሁ ማለት ነው። በስጋ ቦታ ተክተን ለማግኘት እዚህ ላይ የዳቦ ዶኔ የዳቦ ዱቄት ስለሌለኝ የዳቦ ዱቄት አለ የሚያረኩት። ብሬድ ክራምፕ ነበር የሚያስፈልገው። ብሬድ ክራምፑ ስለሌለኝ በዛ የደቀቀው ዳቦ ዱቄት ስለሌለኝ በሱ ሳይሆን ኦል ፐርፐዝ ፍላወር ውስጡ አረግበታለሁ። ከዛ በእጄ የምለውሰው ይህንን የፈለግነውን ያህል ሰርተን ለነገ ተነገ ወዲያ የተለወሰውን ማስቀመጥ ይቻላል። ወይም ደግሞ ጋግሮም የተበሰለውን ማስቀመጥ ይቻላል። እስከዛ ዘይቴ እንዲሞቅ መጥበሻዬን አሞቃለሁ። ትንሽ የዳቦ ዱቄት ጠንከር እንዲል እንደዚህ አድርግና እናወሰዋለሁ ማለት ነው። ሽታው ራሱ በጣም ነው የሚጣፍጠው። ከዛ ይህንን እያድቦለቦለ ለመጥበሻችን ላይ ማዘጋጀት። ለዛሬ ለጠብስ የምፈልገውን ያህል ብቻ አደርጋለሁ። ወይም ደግሞ ያስፈልጋል ከተባለ በሙሉ ጠብሶ ማስቀመጥ ይቻላል።
በሻይ ላይ ዘይቴ ስለፈላ እንደዚህ ያዘጋጀ ነው። ወደ ዘይታችን መጥበሻ ላይ እናደርጋለን። እንግዲህ ቀላ እስከሚሉ ድረስ እያገላበጥን መስራት ሜትቦል ለቪጀሪያን ሜትቦል ለማንኛችንም ቢሆን ፓስታም ምንም ስጎ ነገር ሰርተን እዛ ላይ ጨምረን ብንመገበው በጣም የሚጣፍጠው ሞክሩት። በደንብ ቀላ እስኪል ከወጣው ከውስጡ አብዛኛውን ደግሞ አትክልቱ እና ምናምን ስለሆነ የበዛው እንደገና ሚት ቶፉ በተፈጥሮ ስስ ነው፣ ቶሎ የመብሰል ነው። ያው የእህል አይነት ነው። ስለዚህ ትንሽ ከተገላበጠ ይበቀዋል።
ስጋ ከመብላት ስጋውን የሚተካ ነገር ለማግኘት ማለት ነው። ቱፉ ደግሞ በተፈጥሮ ፕሮቲን አለው። እሱን እየጠበስን እንደምታዩት ነው ያምራል። ለቬጋን ለቪጀቴሪያን ለሁላችንም ቢሆን የሚጠቅም ነው። ከቶፉ የተዘጋጀ ሚትቦል ቬጋን ሚትቦል እንበል በቃ። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። በጣም ስላያችሁልኝ አመሰግናለሁ። ላይክ፣ ሼር፣ ኮሜንት ጻፉልኝ። ጌታ ይባርካችሁ። መልካም ቀን።